سلام يتكبراتشو يتيونس تكتاتيو تشاتشن يهنس عندبتي مراجعه ساتاتشنو ياتلا يو مراجعوشن يزنال مراجعوشن بلتكاسانا بلماني كاكاسانا كان بربعه يوم لسار مسيغا ولنانتا يكرهنا كويالن نانتم سكفس عم براشون هنو بكتور مراجعوشن الفالن بلتا من عدسنا غرالا ياتون يزين فلكزي مراجعوشن تمركاشن نرس مراجعوشن ولماكراولف ترو بلانسكنا لتلا يو مراجعوشن يزنال بوانا نتكن تلانتنا የተወካዮች ምክር ቤት ዝግ ስብሰባ አድርጎ ነበር። በዚህ ስብሰባ ውስጥ የተነሱ ዋና ዋና ጉዳዮችንና በተንሸራሸሩ ሐሳቦችንም ጭምር አንዳንዶቹን ደግሞ ወደ ፍጥጫ ያደጉ እንደነበሩ ነው እየሰማነው። እነሱን ለአድማጭ ተመልካቾቻችን እናደርሳለን። ትላንትና የተወካዮች ምክር ቤት ጥቅምት 28 ስብሰባ ነበረው። ዝግ ስብሰባ ነው። የምክር ቤት አባላት ስልክ ወይ ደግሞ ሌላም ኤሌክትሮኒክስ ዲቫይስ ይዘው እንዲገቡ አልተፈቀደላቸው። በዚህ ስብሰባ ውስጥ በአንነት የደቡብ አፍሪካውን ስምምነት በተመለከተ የፍትህ ሚኒስትሩ ዶክተር ጌዶን ጢሞቴዎስ ማብራሪያ ከሰጡ በኋላ በዛ ላይ ነው ምክር ቤት አባላት ጥያቄና መልስ ያደረጉት። በአንነት የድርድሩ ያሉን አስፈላጊነት ለማብራራት ነው የተሞከረው። ግን የተነሱ ጥያቄዎች ደግሞ አሉ፣ ያልተመለሱም ጥያቄዎች አሉ። ከነዚህ መካከል ለምሳሌ የምክር ቤት አባላት ከሆኑት መካከል የከህዋት ጋር ድርድር ማድረግ የዘር ማጥፋት ወንጀል ፈጽሟል ቢል ፍትህ ሚኒስተር ራሱ በዚህ በፓርላማም በሌሎች ሚዲያዎችም ሪፖርት አቅርቧል። የዘር ማጥፋት ስለመፈጸሙ ህዋት እና ይሄንን መሰረት አድርጎ በዚህ ዝግ ስብሰባ ሳይሆን ከዚህ በፊት በነበሩ ምክንያቶች አቅርቧል። ስለዚህ ይሄንን አቅርባቸው ነበር ካሁን በፊት እንዴት ያለም የመሰረታው የሰው ልጅ መብቶች የሚባሉ ላይ ድንጋጌዎች ላይ በተፈጸመ ጥቃት ላይ ይሄንን የማድረግ የህገ መንግስትም የሰው ልጆች መሰረታዊ መብቶችን የሚጣረስ ስለሆነ ይህን ማድረግ የለባችሁም እንዴት ልታስባችሁት ነው ልዩ ማብራሪያው ምንድነው የሚል ጥያቄ እንደውም የተከበሩ አቶ ክርስቲያን አንስተው እንደነበር ሰምተናል። በዚህ ክርክር ውስጥ ብዙ ምላሽ አልተሰጠው ለዚህ ጥያቄ። የሰላም አስፈላጊነቱን በሚል ዝም ብሎ የሰላም አስፈላጊነቱን የሚል መልስ ተሰጥቶ እንደታለፈ ነው የሰማነው። ሌላው ከኦሮሞ ኮሮሚያ ክልል ተወክሎ የመጡ የምክር ቤት አባላት ጭምር ሳይቀር የወልቃይትና የራያ የማንነት ጥያቄ ያለባቸው አካባቢዎች ጉዳይ በድርድር ውስጥ ደቡብ አፍሪካ በምን ጉዳይ እንደተነጋገሩበት ጥያቄ አቅርቦ ነበር። ይሄ ጉዳይ አሁንም ካልተቋጨ ደም አፋሰሱ ሊቀጥል ይችላል የሚል አንስተው ነበር። ለምንድነው እነዚህ አካባቢያኖስ በዋናነት ያነሳዋቸው በላይ ከዛ ማካቢ ጥያቄው እየመጣ እንደነበር ስለሰማን ነውና ለዚህም ብዙ ጥያቄ ምላሽ አልተሰጠው። በትላንቱ ስብሰባ ስለወልቃይት ስለራያ ጉዳይ ባለፈው በአጠቃላይ ለህዝቡ እንደተገለጸው በህገ መንግስቱ መሰረት ይመለሳል። ጉዳዩ የፌዴሬሽን ምክር ቤት ባሉት የተሰጡ ስልጣንና ተግባራት በሱ መሰረት ሊያስጨርሰው ይችላል በሚል ቃለ ተደርጎ የታለፈ ጉዳይ ነው የነበረው። በዋናነት የህዋት ሽብርተኛ ድርጅት ነው። ምክር ቤቱም ከሽብርተኝነት አልሰረዘውም። ከዚህ ድርጅት ጋር መነጋገር የምክር ቤቱን ኃላፊነትም እሱንም መጣስ አይደለም የሚል ነገርም ተነስቶ እንደነበር ሰምተናል። ስለዚህ ይህንን ጥያቄ ወደ ጎን ትተው አሁንም ሰዎች እንዳለፉት እየተሰማው በአንጻሩ ያው ለዚህ የሽብርተኝነትን የሚጸረ ሽብር ህጉ ሽብርተኝነትን እንዳይበረታታ ነው የሚያደርገው። አሸባሪ ድርጅቶች ከሽብርተኝነት እንዲወጡ የሚደረጉ እንቅስቃሴዎችን የሽብር ህጉ ብዙ አይከለክልም። ስለዚህ ይሄንን በአውንታዊ ማበረታቻ በታዩት የሚል መልስ እንደተሰጠ ነው የተሰማው። ይሄም ሆኖ ግን አሁንም ብዙዎቹ አባላቶች በተሰጠው ምላሽ እርካታ እንዳልተሰማቸው ነው የተገለጸው። ብዙዎቹ ህወሓትን ወደ ኢትዮጵያ ፖለቲካ ድርጅት አትርፎ ማምጣቱ ያለው ፋይዳ ምንድነው የሚል ጠንከር ያለ ጥያቄ አስተው ነበር። ህወሓትን ወደ ኢትዮጵያ ፖለቲካ መመለስ ያለው ፋይዳ ምንድነው የሚል ጥያቄ ነው አብዛኞቹ የምክር ቤት አባላት አስተው የነበሩትና ለዚህ ካሁን በፊት በሌላ ዓለም ላይ የነበሩ ተሞክሮችን በአየርላንድም በኮሎምቢያም በሌሎች ሀገሮችም የነበሩ እንደዚህ አይነት ድርጅቶች በጦርነት ቢሸነፉም በጦርነት በኋላም ያካቢውን ሰላም መበጥበጣቸው እንደሚቀጥሉ ወደ ሽምቅ ወደ ጉሬላ ራሳቸውን እየቀየሩ
በጦርነቱ እንኳን ሙሉ በሙሉ ቢሸነፉ ወደዛ አይነት ባህሪያት ስለሚቀጥሉ በጦርነቱም ተሸንፈዋል ከዛ ደግሞ የሰላም እድል ይሰጣቸው በሚል ነው መንግስት ይሄን ያክል እርቀት የሄደው ስለዚህ ይሄንን መረዳት አለባችሁ የሚል ምላሽ እንደተሰጠ ነው እየሰማው ግን አሁን የተሰማው አሁንም ግን የህዋት መመለስ ፋይዳው ከትላንት ያልተለየ ሊሆን እንደሚችል ብዙዎቹ ስጋታቸውንም መግለጻቸው ነው እየተሰማው ሌላው የ በተወካዮች ምክር ቤት ውስጥ የመንግስት ተጠሪ መንግስት ዋና ተጠሪ የተከበሩ አቶ ተስፋዬ በልጅጌ በዚህ ጉዳይ ላይ ጥያቄ የሚያነሱ ሰዎች በዋናነት የፌደራል መንግስቱን ከክልሎች ጋር ክልሎችን ከክልሎች የሚያነሱ ሰዎች ናቸው የውክልና ጉዳይ የድርድሩን የመምራት ሂደትም ሰላም በማምጣት ኃላፊነት በኩልም መንግስት ማለት ብልጽግና ነው ብልጽግና ማለት መንግስት ነው የሚለው እንደው ማስተያየታቸው ብዙ ጥያቄ አስነስቶ እንደነበረ ነው ለምሳሌ በአብነን ወክሎ የገቡ የምክር ቤት አባላት እኛ ምክር ቤት አባላት ነን መንግስት ውስጥ አለን ብልጽግና ውስጥ ግን የለንም እንዴት እንደ አይነት አስተያየት ይሰጣል የሚል ነገር ሁሉ ተነስቶ ከዚህ በተቃራኒ የሚሄዱ ሰዎች የሰላም ስምምነቱ ላይ እንቅፋት ሊሆኑ ይችላሉ ለምሳሌ ፌደራል መንግስቱ የሆነን ክልል ጎርቷል የሆነ ክልል ደግሞ ተጎርቷል እያሉ ቅስቀሳ የሚያደርጉ ሰዎች ሰላም ሂደቱ እንቅፋት ነው የሚሆኑት የሚል አስተያየት መስጠታቸው ሁሉ ላይ የሰማነው በላይ በተለይ በዚህ አስተያየት ላይ ብዙዎቹ እንዳልተስማሙ ነው ብልጽግና ማለት መንግስት ነው ወይ ደግሞ መንግስት ማለት ብልጽግና ነው የሚለው የሩ የያደግና የመንግስት የፓርቲና የመንግስት ድንበር የጣሰ ንግግር ስለሆነ ደም ንግግሩ ከዚህ ጀምሮ መታረም አለበት የሚሉ አስተያየቶች ሁሉ እንደተሰጡ ነው እየተሰማው ግን በዋናነት አሁንም ክልሎችና ክልሎች ቅሬታ ውስጥ እንዲገቡ ክልሉና የፌደራል መንግስት ቅሬታ ውስጥ እንዲገባ የትግራይ ክልል ከሌሎች ክልሎች ጋር ሌሎች ክልሎች የትግራይ ክልል ጋር የተዛማጅ ቅስቀሳዎችን የሚያደርጉ አካላት ይሄን የሰላም ሂደቱን ያደናቀፉብናል አይነት አስተያየት እንግዲህ እንደ ተከትሎ አቅጣጫን አይነት ነገር ነው የተሰጠው የሚል አለ ሌላ ከደቡብ አፍሪካ በነበረው የሰላም ሂደት ላይ የነበሩት ነገሮች አንዳንዶቹ ቀርበዋል ለምክር ቤቱ አባላቶች ለምሳሌ የመጀመሪያዎቹ የምክክሩ የንግግሩ የድርድሩ 6ቱ ቀናት ውስጥ የህዋት ተደራዳሪዎች የነበራቸው ጭንቀት መከላከያ መቀሌ ይገባል የሚል መከላከያ መቀሌ እንዳይገባ አስቆሙልን የሚል ተማጽኖ ሁሉ ያቀርቡ እንደነበር በዛ ምክንያት ነው መከላከያ ከድርድሩ በፊት መከላከያ ወደ መቀሌ እንዳይገባ የሚሆን ከሆነ ከድርድሩ በኋላ መቀሌን መከላከያ በሚረከብበትን ቀን አብራቹ አስቀምጡ የሚለው ከህዋ ሰዎች የመጣ ጭምር እንደነበር ነው የተሰማው በላይ ምንድነው ከነብራቾ ጭንቀት በሰባት ቀናት ውስጥ እንግዲህ በርግጥ ሰባቱ ቀናት ከስምነት በኋላ ያሁንኛ ይሄን እየተናገርን ያለንበት ጊዜ እንኳን አምስቱ ቀናት አልቀዋል እና በሰባት ቀናት ውስጥ መቀሌን መከላከያ ይረከባል የሚለው የድርድሩ ሂደት ላይ መከላከያ ቀድሞ መቀሌ ውስጥ እንዳይገባ በነበራቸው ጭንቀት ህዋቶች ያቀረቡት አንድ ነጥብ እንደነበር በዛው ውስጥ በተለይ የተጽፎ የፌደራል መንግስቱ ለድርድሩ ጽፎ ይዞት ሄዶ የነበረውን ሰነድ እሱን አይተው እንደገና ምላሽ እንዲሰጡ እንደተደረጋቸው በዛ በኩል ዝግጅት እንዳልነበራቸው በዋናነት ህዋቶች ወደዛ ሲሄዱ ወደ ደቡብ አፍሪካ ሲሄዱ በወቅቱ የነበራቸው ዋና ነጥብ ይዘውት የነበረው እለታዊ የተኩስ ማቆም የሚለውን ነበር ግን ከዛ በኋላ በሂደት በመረጋጋት አንዳንዶቹ እንግዲህ እኛም እንዳቀረብነው ከእለታዊ ቅዳቸው ባሻገር በርከት ያሉ ነገሮች በተለይ ድርድር ቀን ሲጨመር አንዳንድ ነጥቦችንም እንደገና በአማካይ ሚዛን ይዘውባቸው ወጡ ለምሳሌ የስታተስ ኮ ይመለስ የሚለው የህገ መንግስት ጉዳይ የሚለው ዘግይቶ ከተኩስ አቁሙ ከጭንቀት ጥያቄዎች የመጡ እንደሆነ በዛልክ ሰዎቹ ለሰላም ስምምነቱ ያላቸው ቁርጠኝነት የሚል ለምክር ቤት አባላት ይሄ ሪፖርትም እንደቀረበ ነው እየሰማ ነው በላይ እንግዲህ ይሄ ምክር ቤቱ ውሎ ይሄንን ነው የሚመስለው ከዚህ በመነሳት እንግዲህ በሚቀጥሉት ጊዜያት ውስጥ ያው ምክር ቤቱ ህዋትን ከሽብርተኝነት የማውጣት ያለማውጣት ጉዳይ አብሮ የሚታይ ይሆናል ተብሏል በዋናነት ሌላ አብሮ የተነሳው ጉዳይ በላይ ምንድነው ከህዋት ጋር ህዋትንም እዚህ ምክር ቤት ያለው በሽብርተኝነት ይፈረጅ ነው ሌሎችም በተመሳሳይ በሽብርተኝነት ተፈረጁ አሉ ለምሳሌ ኦነግ ሸኔ በሽብርተኝነት ተፈርጇል ለምንድነው ለሱም የሰላም እድል ያልተሰጠው የሚል ጠንከር ያለ ጥያቄ ከምክር ቤት አባላትም ተነስቶ እንደነበረም አብሮ ተሰምቷል ይሄ ብቻ አይደለም ሌላ ጥያቄ አለን የሚሉ አካላት ሁሉ ይሄ እድል ለምንድነው ያልተሰጣቸው የሚል ነው በተለይ ከኦነግ ሸኔ አንፃር ብዙም ይሄም
بیکی مرسیال تصدیق ماره اتلاع سر وقتشون مرسیال تندان نوشون ماست که اگر یه چاله میل مرس یه تصدیق اندن برنو یه سمانو خدا و شگرگن یه وگه آهنی تا قوامو یه سلام بیارم مککر کمیتیو بزودشون نگرو چه اچوال یه میل با آنانت کسلامو یه من ناترفون نگرگن متوسط با ماسک بعد نگروشون با مولو بسکنات میتادل بنیم میل تقل لیالک باچ تصدیق اندن برنو یه انگلی لیتو نیسی در رسو مر جهنو یه می مسلو بالای کام کر بتوان سر لیلو ود تقریبا کاری سنت تلانتنا تاکس بنا بر باچو یه میچ او زوری اکایوش لای زاری ناتلانت ک مشت واسر سعی جمرو من منتی تاکس دمز اندال سمو زاکایی یه تو نیم رجام چوچ ارزوال یا تلانتنا زاکایی به مرتر جمر تاکس اندنا بر یه رایی برای فابریکانی زو بنا برود کوراب تام اکایوش میچ او اکایی تاکس اندنا بر تاکس اندال کومه مرزیاس نادرست نبر زاری اندام رگاگو تو اکایوش اندول زاری من منتی تا کسی دمس ایست من بلای نیو ود مایچام بتات ود مهانی اکای ود قلام من منتی تا کسی دمس اندام ایست منو یه نگران ادیگرات اکای ویارلون هنی تاگنه کامر رجع ترسان سر ماترات علت چالم گن برای اکای یه نبر هنی تاگن آهن منم یه تا کسی دمس اندام ایست منو یه نگران لیلا ود عروسی نکایو یارل من رجع عروسی بارسی زون بتلیه مرواروسی و میپالو جوجوره دا اکایی بنوسوهان لایش نیت هدایت کوچار رسوت کودات تلانتی یا کردن بر ولای زارم بتهچ آماریک اولیوچ آدیسیوت من برهیوت آج آمو تصفهیوت مرتی به میپالو بتلیه مرتی نه تصفهیوت آج آمو میپالو تهچ آماریک اولیوچ لای هدایت کوچو بنوسوهان لای گودات یار رسونه میل من رجانو یار رسن تلانتنا ودیا جمرو با کاویو یه نیتور کاغل گوتمو قرارتو سوچ بمنونه تان دارن خوا بول ما آوکال تشرم گناهونم زا کاوی تا تاکیوچو و نسوان لای چفچف فسایفس اومای کارم بالفو مسک تکم تهای سواد زد این نسوانن جی آدیسیوت نه من برای هوتیم بالو کایوچ می‌چفچف آچونی تسمع کنندیوست انگاری سوست از آنات آرت سیتوچ نه خلقت از آن توچ نچو ساله وی هنوت بلوندی مرجام توچ آتن زاره به تله به تقصد قبلش لای تماس های سگات منورون گلزو کدیم ملکتی من گستاکال یهندم گمتو استاس کبتو نسوانن متادک نیشل تری اقرب والی درسون تری یا شنی کسی فت چماری و ولگا نه مراشو اکایوچ ولی یاد رسالون انگری یه بهتره بنو سوال لیالون کس کاسی بناست اوسونو بذی بسه میشوا سایکر که زی که بعد دیسایا گوچا موچا منگرون تکاتلو سلاله اکایوچالون بالا فوسامنت بابیت کرستیانات اکایوی بکانات لیا فزمون بذی به مراشو اکایوی عمبون نظری او یاد رسالون به فابریکاوش لای به تقویمات لای تلانت نه ودیا دگمو اوهد نکام تکات مانچم رو به تلای ولگا که وقتی یار رسید لونگس کاسی سامانونی تاوکا کزیانسار اندی به تلای یهشنه اینکس کاسی من نتکور تکات وقتی نیفتد مال تقویماتن یاود مال زانات ناسی توش های کارونو یه نجکاری یه فضل میارلو توله می تولم در راو یه گیمی یا کاوی توله تولمی در راو که ولی لای بالا فوسانی اسران چفچفات فضل باچه نبرسه و چهونم چفچفات فضل مالی میل سگات به من مرور نه اکاوی نبرو یه منگستی از تایل لری لاسم ریت اکاوی لقو مطاطم کنیم کامس متو ولی باروچ تفنگل و نجوا تولمی در راو کاوی باشه گاری می توست اندمی گنجو زه کاوی آلو یه مرد جامچو چاچن تا کموال ولی گری آن رو یه سلام گودای عروقی متوسط که گپا اندی هنگ نگاروچ عروق تلن لک مکروی توسط دتا نسوت نزیم بنو سوهان لایت قاتی میاد رسوتم تی یکی از چون دنیا میلو ولی ترامپی زمان داد آدل بته میلو حساب آهن یه می دگف نمیانو ولی با آن نت هواد هواد گار در در کتر رگن نه پیش پیوست رالو تا تکالی کاسو چه هوادم بچه لیتو به هواد سر خودم چقدر بذکر تو و در زمان ملکه تو به که هن نزیم بذاری یکی از لریم رو تا کلاتم عروضی یکی چون داغ رو مدرگو نرات بذاری نسوانن
በመታደግ በኩል አስተዋጽኦ ይኖራል። እንግዲህ ባላደፉት ሁለት አመታት በሚባል ደረጃ ወለጋ ውስጥ እንግዲህ ከ11 ሺህ በላይ ንጹሃን በአሰቃቂ ሁኔታ ተገድለዋል፣ አካላዊ ጉዳት ደርሶባቸዋል፣ በብዙ መቶ ሺህ የሚቆጠሩ ደግሞ ተፈናቅለዋል። ምናልባት ይህንን የተመለከቱ ሪፖርቶች በላይ በተለያዩ ማህበራት እየተሰሩ ነው። ወደፊት ሪፖርቶች ሲወጡ የሚቀርብ ይሆናል። እነዚህ ናቸው ለኔ ያሉ በእኔ በኩል ያሉ መረጃዎች። ጥሩ በለጣታ አመሰግናለሁኝ። በአስተያየት ወደ አንተ መለስበት ጉዳይ ይኖራል። እኔ ጋር ያለው መረጃ በተለየ ህወሓትን ስምምነት ላይ መድረስ ተከትሎ የሚነሳበትን ተቃውሞ በተናጠልም ቢሆን መልስ የሚሰጡ ከፍተኛ አመራሮችን እየተመለከትን ነው። ከዚህ በፊት ፕሮፌሰር ክንደያ ገብረህይወት የጻፈውን ወይም የሰጠውን ምላሽ አቅርበን ነበረ። ትናንት ምሽት ደግሞ አቶ ጌታቸው ረዳ ለመጀመሪያ ጊዜ ሊባል በሚችል ጉዳይ በዚህ ጉዳይ ላይ በአደባባይ ከድርድር ቦታዎች ውጭ በሆነ ፕላትፎርም ትናንት በትዊተር ገጹ ላይ ያሰፈረው ለተቃውሞ የሚሆን መልስ እንደሆነ ተመልክተናል። እና ምንድን ነው የሚለው ህወሓት አሁን የገባው ስምምነት ወይም ደግሞ ከመንግስት ጋር የደረሰው የፕሪቶሪያው ስምምነት የትግራይን ህዝብ ጥቅም የሚያስከብር ነው ብሎ እንደሚያምን ይገልጻል ባጭሩ። እናም ይሄ የህወሓት የትግራይን ህዝብ ጥቅም ለማስከበር የገባው ቃል መከበር አለመከበሩ፣ የህዝብን ጥቅም ማስጠበቅ አለማስጠበቁ ጊዜ የሚፈተው ጉዳይ ነው። የሰላም ስምምነቱ መፈጸም የትግራይን ህዝብ ህልውና የሚያስጠብቅ እስከሆነ ድረስ ለሰላም እድል ብንሰጠው ምንድን ነው ችግሩ? ወይም ደግሞ ለምንድን ነው ለሰላም እድል ማንሰጠው ይላል። ሁሉም ጉዟችን ማወቅ ያለባችሁ ሁሉም ጉዟችን የትኛውም ስምምነት እያንዳንዱ ውሳኔያችን የትግራይን ህዝብ ጥቅም ለማስጠበቅ ያለመ ነው። ከዚህ ውጭ የሚሆን አይደለም። ይሄ ደግሞ ህወሓት የወሰደው አቋም የትግራይን ህዝብ ጥቅም ያስከብራል አያስከብርም የሚለው ነገር የሚታየው በጊዜ ነው የሚል ስምምነት ማን ነው መልስ ሰጥቷል። ይሄ እንግዲህ ተደጋጋሚ ግፊት እየደረሰበት ነው ህወሓት ማብራሪያ እንዲሰጥ። ይሄ በቂ ነው ወይም በማብራሪያ ደረጃ የምናየው ነው። በትግራይ መገናኛ ብዙሀን የሚቀርቡት ይሄ እንግዲህ መንግስታዊ ሊባሉ በሚችሉ ወይም ደግሞ ህወሓት በቀጥታ ፖሊሲውን የሚያስፈጽምባቸው መገናኛ ብዙሀን ልንላቸው እንችላለን። ድምፀ ወያኔ የፓርቲው ንብረት እንደሆነ የሚታወቅ ነው። በአንጻሩ ደግሞ በትግራይ መደበኛ የክልል አስተዳደር እያለ የትግራይ ክልል የሚያስተዳድረው ወይም ተጠሪነቱ ለትግራይ ምክር ቤት የሆነው የትግራይ ቴሌቪዥን ዘገባዎችን እየተመለከትኩ ነበረ በለጠ እና በትግራይ ዲያስፖራ እና በተለያዩ የግል ይዞታ ስር ካሉ ሚዲያዎች በተቃራኒ ነው ይህንን የስምምነት እየሰራበት ያለው። የተለያዩ የከተማ ነዋሪዎችን እያናገረ፣ ምሁራን እያናገረ፣ ዩኒቨርሲቲ ምሁራን ሌሎችን እያናገረ የሰራቸውን ዘገባዎች እና ሀተታዎችን እየተመለከትኩ ነበረ። ህወሓት በዚህ ጉዳይ ላይ የወሰደውን አቋም ወደ መሬት ለማውረድ የሄደበት ያለውን እርቀት ወይም ደግሞ ፍላጎቱ ወደዛ እንደሆነ የሚጠቁም ነገር ሆኖ አግኝቼዋለሁ። በተለያዩ የከተማው መቀሌና ሌሎች አካባቢዎች የሚያናግራቸውና የሚያቀርባቸው እንግዶች ይሄ ሰላም ስምምነት የነበረውን የሁለት ዓመት አስከፊ ጉዞ ሊቀንስ የሚችል ስቃይን ሊቀንስ የሚችል የትግራይን ህዝብ ጥቅም ሊያስከብር ይችላል፣ ከነበርንበት ሁኔታ የተሻለ ነገር ይዞልን ይመጣል የሚሉ አስተያየቶችን ነው እያስተላለፈ ያለው እና ይሄ በአቋም ደረጃ ምን እየወሰደ እንደሆነ ሊጠቁም እንደሚችል እገነዘባለሁ። በአንጻሩ በህወሓት በኩል ያለው ይሄ ሆኖ በመንግስትም በኩል ቅድም በለጣ አንተም እኔም እያዳመጥናቸው ነበር፣ አምባሳደር ሬድዋን ሁሴን ለመንግስት መገናኛ ብዙሀን አቅጣጫ ተሰጥቷቸዋል። ይሄ ሰላም ስምምነት ምን ማለት ነው? እንዴት ነው መሄድ ያለብን? ከናሬቲቭ ወይም ደግሞ ከአዘጋገብ አጠቃላይ የሰላሙ ሁኔታ ሊቀይሩ ይችላሉ ተብሎ ከሚታሰቡ አካሄዶች አንጻር ያለውን ነገር ለማስረዳት እንደተሞከረ የተናገሩትን እያዳመጥን ነበረ። ስለዚህ ከስምምነቱ አንዱ በሚዲያ አሉታዊ ቅስቀሳ ማድረግ አይቻልም፣ የጦርነት ቅስቀሳ ማድረግ አይቻልም፣ የጥላቻ ንግግር ማድረግ አይቻልም። እነዚህ የሚሉ በጦርነቱ ወቅት ስናስተውላቸው የነበሩ የአካሄድ ልዩነት እንዲኖር ያዛል ወይም ደግሞ ያ ስምምነት አለ። አንዱ ከመገናኛ ብዙሀን አካሄድ አንጻር የተደረሰ ስምምነት አለ። እሱን እየተፈጸመ ስለመሆኑ ጠቋሚ ነገሮች ናቸው እኔ የተመለከትኳቸው።
ነገር ግን ስጋቱ ትልቁ ስጋት አሁን እየተነሳ ያለው በሶስተኛ ወገን ወይም ደግሞ ደስተኛ ያልሆኑ በስምምነት ይህን ጉዟችንን ያደናቅፉ ይችላሉ የሚሏቸው አምባሳደር ኤድዋን በተደጋጋሚ እያነሷቸው ነው። ለዲፕሎማቶቹም ሲናገሩ ለሌሎች መገናኛ ብዙሃንም ሲናገሩ ይህንን ይላሉ። ግን ይህ ሶስተኛ ወገን ማን ነው የሚለውን አይጠቅሱ። እንዲሁም የውጭ ኃይሎች ብለው እንዲሁም ጠቀሱ ዛሬ በሰማናቸው። ይህ ሶስተኛ ወገን ብዙዎች ኤርትራ ናች በራሳቸው ግምት ኤርትራ ማለታቸው ነው ይላሉ። ግን ኤርትራ ብቻ ናት ወይ በዚህ ገለጻ ውስጥ የምትታየው? ኤርትራስ ከኢትዮጵያ ጋር ከገባችው ስምምነት አንጻር ህወሓት ወደ ኤርትራ ስጋት ካልሆነ ድረስ በዚህ ልክ ልትታይ ትችላለች ወይ? መንግስት በራሱ እስካሁን ባለው ግንኙነት ከኤርትራ ጋር ባለው መልካም ግንኙነት ይህንን ከስጋት ውጪ ማድረግ የሚችልበት ሁኔታ የለም ወይ? በለጠ እንደምንም ታየው እስኪ አጠር ያለ አስተያየት እንመለስ። በላይ ይህን ጉዳይ በተደጋጋሚ እንግዲህ እንደምታስተውሉ ላለፉት ሁለት ዓመት አስተናነሰው ጉዳይ የነበረው ጉዳይ ነው። በተረጋጋጠም ይሁን ባልተረጋጋጠ መረጃ የኤርትራ ሰራዊት በዚህ ጦርነት ውስጥ ተሳትፏል ከተባለ በሰላም አፈታቱ ሂደት ላይም በጦርነቱ ውስጥ የተሳተፈ አካል አብሮ ጉዳዩን ማስረዳት ነበረበት የሚለው ጉዳይ ይሄን ነው ይዞ ይመጣው። ይሄ አሁን በድህረ ጦርነት ውስጥ ከሚከሰቱ ግጭቶች አንዱ የክህደት የመካድ ያጋርነት በአለው የማጠቃለያ ስምምነት ላይ ደግሞ በተፈጻሚነት በኩል የሚመጡ የሚነኩ ጥቅሞች ናቸው የሚሆኑት። ይሄ ወደዚህ ሊያመራ እንደሚችል ተገማች ነው። አሁን የመንግስት ስጋት አሁን በተገለጸው ልክ ከሆነ በመጀመሪያው ጉዳይ ላይ ይሄ ጉዳይ በውል የሚታወቀውና ኃላፊነት የሚወስድ ከሆነ መንግስት የኤርትራ ጉዳይ ከቀጠናው አንጻር ግምት ውስጥ መግባት ነበረበት። ማለት በአንድ ታጣቂ ቡድን በአንድ ሉዓላዊ ሀገር ውስጥ ባለው ጉዳይ እሱን ያው እናስቀምጣው አሁን የሉዓላዊነት የምናምን የሚለውን ጉዳይ ግን እናስቀምጣው። በተጨባጭ ግን መሬት ላይ ካለው ሁኔታ አንጻር ይሄን ያክል ስጋቱ ያደገው ለምንድን ነው? ህወሓት ከመጀመሪያውም በቀጠናው ላይ የኢትዮጵያም የኤርትራም የሌላው የቀጠናውም ስጋት ነው ብሎ መንግስት ለዚህ ጦርነት ቅስቀሳ ሲያደርግ በነበረበት ጊዜ ኤርትራ ራሷን ለመከላከል ነው ይሄን ያደረገችው እየተባለ በፓርላማ በተነገረበት ሁኔታ ኤርትራ በዚህ የሰላም ሂደት ላይ ያላት ሚና በውል መታወቅ ነበረበት። አሁን እንደ ስጋት ወደ ውጭ ከመቀመጡ ባሻገር ታሳውስ ከሆነ በላይ ሻቢያና ህወሓት ደርግን ለመጣል ያደረጉት የ17 ዓመታት አጋርነት ወታደራዊ ፖለቲካዊ ታክቲክ ከ3 ዓመት በላይ አልዘለለም። ልክ 87 የኢትዮጵያ ህገ መንግስት ጸድቆ ከ2 ዓመት በኋላ 90 ዓመት ምረት ሲሆኑ ከ90 ዓመት ምረት ላይ ነው ጦርነት የተቀሰቀሰው። ይሄ ህወሓትና ሻቢያ ቅልጥ ያለ ጦርነት ውስጥ የገቡት በሁለት ዓመታት የ17 ዓመት ወዳጅነት በሁለት ዓመታት ውስጥ ነው የገቡት። ወደ እንደዚህ አይነት ተሞክሮች ግምት ውስጥ ገብተው ወደዛ ማንሄድበት ነገር መስራት ነበረበት። አሁንም እንግዲህ ከስጋት ባሻገር የኤርትራ ሚና ምን ነበር? እስካሁን በጦርነት ውስጥ ምን ነበር? በተገለጸው ሁኔታ ለኢትዮጵያ ህዝብ ግልጽ ሊደረግለት ይገባል፣ ለኤርትራውያንም ግልጽ ሊደረግላቸው ይገባል። እዚህ ውስጥ ደግሞ ለብቻቸው እንደ ጦርነቱ ላይ እንደ አንድ ቁመና ይታይ ለነበረው የህወሓት ሰዎች የህወሓት ተከታዮችም ይሄ ጉዳይ ግልጽ ሊደረግላቸው ይገባል። በሶስቱ አካላት ላይ ነው እንግዲህ ይሄ ስምምነት ተግባራዊ መደረግ ያለበት። ካልሆነ አሁን ይሄን ሊያደናቅፉት ይችላሉ። ሰሞኑ በዚህ በዛላምበሳ ድግራት አካባቢ የሚሰሙ ተኩሶች አንዳንዶቹ የኤርትራ ሰራዊት የሚተኩሳቸው ነው የሚሉ አንዳንድ ጭምጭምታዎች ነበሩ። ይህ እንግዲህ የሰላም ስምምነት ከተፈረመ በኋላ ያለው ነው። ይህ የሰላም ስምምነት ተፈጻሚ እንዳይሆን ፍላጎት ያለው አካል ካለ ጥያቄው በግልጽ መቅረብና መነጋገር ያስፈልጋል። አሁን ባለው ሁኔታ ኤርትራንም ቢሆን በጎረቤት ብቻ ሳይሆን በዘላቂ አጋርነትም የኢኮኖሚም የአጠቃላይ የቀጠናዊ ከኤርትራ የሚገኘውን ጥቅም በላይ እንግዲህ ሀገሩ ሲረጋጋ ያው ግምት ውስጥ የምናስገባው ነው። በተለይ ከባህር ወደብ ከሌሎች ጥቅማጥቅሞች አንጻር ነው። እሱንም አብሮ በዘላቂነት ለመያዝ የታወቀ የውጭ ጉዳይ ፖሊሲ ከኤርትራ አንጻር ተግባራዊ ማድረግ ያስፈልጋል ባይ ነኝ። አሁን ዝም ብሎ ሲፈልግ የኤርትራ በዚህ ጦርነት ውስጥ አትጋበዝ ገብታለች የሚል እኔ ግምት የለኝም። እንግዲህ ጠቅላይ ሚኒስትሩን በፓርላማ ይህን ሲናገሩ የነበረው ሰምተናል። የኤርትራ የገቡት ያብራሩበት ጉዳይ አለ፣ ሁሉም የኢትዮጵያ ሕዝብ ሰምቶታል።
ወደ ኤርትራም ያው በተከታታይ ከህዋት በኩል ተከታታይ ከባድ መሳሪያዎች የሮኬትና ተወንጫፊ አነስተኛ ሚሳይሎች መተኮሳቸውን እናስተውሰው ነው በላይ ግን የህዋትና የመንግስት ድርድር ሲባል ኤርትራ ባደናቀፍነትም እንዳትቀጥል በዚህ ውስጥ ያላዘላቂ አስተያየትም መታገኘውም ተቀም ግምት ውስጥ መግባት ነበረበት በዚህ ጦርነቱ ተሳትፎ ያለው ወደ ተከጃለው የሚል እንቅስቃሴ ቢኖር ነገ በቀጠናው ላይ ሌላ ታጣቂ ያደረጁ አገሩን የመበጠጥ እንቅስቃሴ ውስጥ እንዳይገባ ከፍተኛ ጥንቃቄ ያስፈልጋል ይሄንን እንሰጋለን ከማለት ባሻገር ተግባራዊ የሚያደርግ ነገር ያስፈልጋል ባይነኝ አመሰግናለሁ በለጠ ያው የኤርትራ ጉዳይ እንግዲህ በሂደትም የሚታይ ነው በተለይ ደግሞ አሁን በናይሮቢ ወታደራዊ አመራሮች የህዋትና የኢትዮጵያ መከላከያ ሰራዊት አመራሮች ሲወያዩ አንዱ በዝርዝር ከሚነጋገሩባቸው ነገሮች መካከል ትጥቅ ማስፈታቱ አፈጻጸሙን በተመለከተ ውሳኔ ይተላለፋል ወይም ደግሞ ዝርዝር ሁኔታ ይወጣል የሚል ነው ያ መሬት ላይ ባለው ሁኔታ ተጨባጭ ሁኔታ ነው የሚለው ይሄ በጣም ልብ መባል ያለበት ነው ምን ማለት ነው የሚለው ስለዚህ አሁን በህዋት በኩል የኤርትራ ሰራዊት በኢትዮጵያ ለዋለው ግዛት በትግራይ አካባቢ እስካለ ድረስ ትጥቃል ፈታም የሚል መከራከሪያ ሊያቀርብ እንደሚችል በግልጽ መገመት የሚቻለው ጉዳይ ነው ይሄንን መንግስት እንዴት ያብራራል የሚለውንም እናየዋለን በስምምነቱ ላይም ከዚህ ጊዜ ጀምሮ የኢትዮጵያ ዳር ድንበር የኢትዮጵያ ዳር ድንበር በትግራይ በኩልም በአፋር በኩልም በየትኛውም በኩል ያለው ዳር ድንበር የመጠበቅ ኃላፊነት ያለበት መከላከያ ሰራዊት ነው ስምምነቱም ይሄንን ስለሚል እንግዲህ እንዴት ይፈጸማል የሚለውን እናያለን በርግጥ ያመሰግናለሁ የተከበራችሁ ተመልካቾቻችን ነፃ እንደበት የዚህ ሁለት ጊዜ ዝግጅታችን ይሄን ይመስላል በሌሎች ዝግጅቶች እንገናኛለን እስከዛው ሰላም ጊዜ ይሁንላችሁ